እኚህ የምትመለከቷቸው አባት እጅግ ባሳዛኝ ሁኔታ ባደጋው የ11ኛ ክፍል ልጃቸውን ያጡ ሲሆን በጉፋ በተከሰተው የመሬት መንሸራተት አደጋ ነው የ11ኛ ክፍል ተማሪ የሆነችው ልጃቸው ተቀብራ የሞተችው። እሳቸው እንደሚናገሩት ከሆነ ልጄ ሁልጊዜ ተምሬ ትምህርቴን ከጨረስኩ በኋላ አንተን መጦር አላማዬ ነው ትለኝ ነበረም። ሁልጊዜ እኔን ለማስደሰት ነበረ የምትለፋው። ነገር ግን ሞት ቀደመኝ ሲሉ እኚህ እጅግ የሚያሳዝኑና ልብ የሚነኩ አባት እንደዚህ አዝነው ይመለከታሉ። ታዲያ ለቅሶውን ለመድረስ ወደ ስፍራው ካቀኑት መካከል እቺ የምትመለከቷት ሴት ልጃቸውን እንደምትመስል ተናግረው እንባቸውን መደበቅና ሐዘናቸውን መሸፈን አልቻሉም። ልጄ አንቺን ነበር የምትመስለው። ታዲያም የ11ኛ ክፍል ተማሪ ነበረች። እኔን ለማገዝ ሁልጊዜ ፍላጎት ነበራት። እጅግ የምወዳት ልጄም ባላሰብኩትና ባልጠበቅኩት ቀን ከመሬት በታች ተቀብራብኛለች ሲሉ አባት ለዚች ወጣት ሲነግሯት ወጣትም ሐዘኗን መቆጣጠር አልቻለችም። ጥቁር ጃኬት ለብሶ ነጭ ጫማ ያደረጉ አባትን በደንብ ተመልከቷቸው፣ በደንብ ተመልከቷቸው። እዛው ጋር ቆመው ኤፍራታ ስቅስቅ ብላ ስታለቅስ ሲመለከቷት ነበር፣ በደንብ ሲከታተሏት ነበር። በእውነት ቀጥላችሁ የምትመለከቱት ነገር በጣም ልብ የሚሰብር እግዚአብሔርን ከአጥንት የማይወጣ ሐዘን ነው። በቃ ተመልከቱት። እኛ አባት ቆመው ከተመለከቱ በኋላ ቀጥ ብለው ከቦታቸው ወደ ኤፍራታ ነበር የሄዱት። ሄደው ለኤፍራታ ምን እንዳሉ ታውቃላችሁ? ልጄ አንቺን ትመስላለች፣ የ11ኛ ክፍል ተማሪ ነበረች ነው ያሉት። ልጄ አንቺን ትመስላለች፣ 11ኛ ክፍል ተማሪ ነበረች። የህልሟ ሁሌም ተምራ ተመርቃ እኔን መጦር ነው፣ አባት አርፋለሁ ማለት ብቻ ነው እያለች ሁሌ ትነግረኛለች እያሉ ስቅስቅ ብሎ አለቀሱ። እኛም ሐዘናችን መቆጣጠር አቃተን። ምን ቃል ይሁን እነዚህ ሰዎችን ሊያጽናና የሚችለው? ምን ቃል ይሁን እነዚህ ሰዎችን ሊያበረታቸው የሚችል? ምን የሚሉት ነገር ነው? ምን ቢደረግላቸው ነው እነዚህ ሰዎች በእውነት ተጽናንተው ከሐዘናቸው ነጻ ሊሆኑ የሚችሉት? በደቡብ ክልል እየደረሰ ያለው የመሬት ናዳ አሁንም እጅግ በሚያሳዝን ሁኔታም ከፍ ባለ ቁጥር እየቀጠለ እንዳለ የተለያዩ መረጃዎች ያሳያሉ። በደቡብ ክልል በተለያዩ ስፍራዎች በየደቂቃው እጅግ አሳዛኝና አስደንጋጭ ክስተቶች የሚከሰቱ ሲሆን እነዚህ የተፈጥሮ አደጋዎች የመሬት ናዳ፣ የመሬት መንሸራተት ከክረምት ወቅቱ ጋር ተያይዞ የሚከሰቱ መሆናቸውን የጉራማይሌ ሚዲያ ከስፍራው ሰምተዋል። ታዲያ ዛሬም በተለያዩ አካባቢዎች ድረሱልን የሚሉ የተለያዩ ሰዎች ቁጥር እየጨመረ ሲሆን የሟቾች ቁጥር ከዚህም በላይ ሊያሻቅብ እንደሚችል ነው እየተሰማ ያለው። ዛሬ ነው እንግዲህ ተከሰተው። እዚህ ባለውበት ብዙ የመሬት ናዳዎች በዚህ ሰዓት እየተካሄዱ ነው። በወላይታ ዞን ካውኮይሻ ወረዳ ጤፓ ቀበሌ ላይ ነው ያለ ነው። የብዙ እህቶቻችን ወንድሞቻችን ህይወት እያለፈ ነው ዛሬ ላይ ያለው። እኛ ራሱ እዚህ ባለንበት ከስድስት ከሰባት በላይ የመሬት መናድ ተከስቶ የብዙዎች ህይወት እየጠፋ ነው እና ሱሸምፖሽ ተደረሙሬ በየደቂቃው የሰው ህይወት እያለፈ ነው። የመሬት መንሸራተቱ ብዙዎችን የብዙዎች እህቶቻችን ወንድሞች፣ አባት እናቶቻችን ህይወት እየቀጠፈ ነው እና ሰላም ጤና ይስጥልን ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ዛሬም እንደተለመደው በተለያዩ የሀገራችን ክፍሎች የተከሰቱ ወሳኝ ሰበር መረጃዎቻችንን ወደ እናንተ ለማድረስ ቀጠሯችንና ክብረን ስንመጣ ለቻናላችን አዲስ የሆናችሁም የደውል ምልክቷን መጫንና ሰብስክራይብ ማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝን ዛሬ በደቡብ ክልል አሁንም ተባብሶ የቀጠለው የመሬት ናዳ ከምን ደረሰ የሚለውንና እጅግ አስደንጋጭ የሆኑ መረጃዎችን የምንነግራችሁ ይሆናል። አብራችሁን ቆዩ፣ ይደመጣል።
በደቡብ ክልል በተለያዩ ስፍራዎች ማለት በሚቻል ደረጃ በሁሉም ስፍራዎች ይህንን አደጋ ሰለባ ያልሆነ ግለሰብ አለ ማለት እጅግ ከባድ እስከሚሆን ድረስ የበርካቶች ጓዳ ልጆች ቤተሰቦች ወዳጅ ዘመዶች በሞት ተነጥቀዋል። መቼም የተፈጥሮ አደጋ ነውና መቼ እንደሚመጣ ስለማይታወቅ አስቀድሞ መጠንቀቅ እጅግ ወሳኝ ነገር ነው። በተለይም በወላይታ ሶዶ የተከሰተውና ትላንትና በርካቶችን ያስደነገጠው የመሬት መንሸራተት አደጋ የበርካታ ሰዎችን ህይወት የነጠቀ ሲሆን አሁንም ሰዎችን የማውጣቱ ሂደት እንደቀጠለ ነው የተለያዩ መረጃዎች የሚያሳዩትም። ነገር ግን በስፍራው የሚኖሩ ሰዎች አሁንም ከስፍራው ሊንቀሳቀሱ እንደሚገባ የተጠቀሰ ሲሆን በተለይም ተዳፋት ስፍራ ላይ የሚኖሩ ግለሰቦች ከስፍራው ተነስተው ወደ ሌሎች ስፍራዎች መንቀሳቀስ እንዳለባቸው ነው የተለያዩ የመረጃ ምንጮች የሚያሳዩትም። በደቡብ ምዕራብ ኢትዮጵያ ክልል ከ180 በላይ በሚሆኑ ቀበሌዎች ቅስፈታዊ የጎርፍና የመሬት መንሸራተት አደጋ ስጋት እንዳለም የደቡብ ክልል አደጋ ስጋት አመራር ኮሚሽን አስታውቋል። ይህንኑ ታሳቢ በማድረግ ህብረተሰቡ ጥንቃቄ እንዲያደርግ የክልሉ አደጋ ስጋት አመራር ኮሚሽን ኮሚሽነር ዶክተር ለማ መሰለ ያሳሰቡ ሲሆን ከሰሞኑ በተለያዩ የሀገሪቱ አካባቢዎች ያጋጠመው የመሬት መንሸራተት አደጋ በደቡብ ምዕራብ ኢትዮጵያ ክልልም ተከስቷል። ይህንን ተከትሎ የክልሉ ርዕሰ መስተዳደር ኢንጂነር ነጋሽ ዋጌሾም ከሌሎች የክልል ከፍተኛ አመራሮች ጋር በመሆን እስካሁን በአደጋው በተጎዱ አካባቢዎች በመገኘት በአደጋው የተፈናቀሉ ዜጎችን ጎብኝተዋል። በክልሉ ጎፋ ዞን ዴቻ ወረዳና ቤንች ሸኮ ዞን ሰሜን ቤንች ወረዳ በደረሰው አደጋ በሰው ህይወትና በንብረት ላይ ጉዳት መድረሱን የክልሉ አደጋ ስጋት አመራር ኮሚሽን ሲገልጹ በአደጋው ምክንያት ቤት ንብረታቸው የተፈናቀሉ ወገኖችን መልሶ የማቋቋም ሁኔታ ተጠናክሮ ሊቀጥል እንደሚገባ ነው የተሰማው። ይህንን ዜና ወደ እናንተ እስከምናጠናክርበት ድረስ ከ650 በላይ ዜጎች ከስፍራቸው እንደተፈናቀሉ የተለያዩ መረጃዎች የሚጠቁሙ ሲሆን ርዕሰ መስተዳድር ጥላሁን ከበደ በወላይታ ዞን በመሬት ናዳ ህይወታቸውን ባጡ ወገኖች የተሰማቸውን ሐዘን ገልጸዋል። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደም በትላንትና ዕለት በክልሉ ወላይታ ዞን ካቦ ኮይሻ ወረዳ ጤምፓ ቀበሌ በመሬት ናዳ ህይወታቸውን ባጡ ወገኖች የተሰማቸውን ጥልቅ ሐዘን የገለጹ ሲሆን በክልሉ ወላይታ ዞን ትላንትና ከረፋዱ 5 ሰዓት አካባቢ በደረሰ የመሬት ናዳ ቢያንስ 11 ሰዎች ህይወታቸው ማለፉ የተገለጸ ሲሆን የሟቾች ቁጥር ከዚህ ሊያልፍ እንደሚችል ነው የተለያዩ መረጃዎች የሚያመላክተው። ይህ በምስሉ ላይ የምትመለከቷቸው እጅግ አሳዛኝ ቤተሰቦቻቸውን ያጡ በወላይታ ዞን ከመሬት ውስጥ ቤተሰቦቻቸው የተቀበሩ ሐዘናቸውን እየገለጹ ያሉ ግለሰቦች ሲሆኑ አንዳንዶች እህቶቻቸው፣ ወንድሞቻቸውን፣ ሌሎች እናት አባቶቻቸውን አጥተው እንዴ በሚያሳዝን ሁኔታ እያለቀሱ ይገኛሉ። በወላይታ ዞን ካዋ ኮይሻ ወረዳ የመሬት መንሸራተት አደጋ ከተከሰተበት ቀበሌ ነዋሪዎችን ከስጋት ነፃ ወደሆነ አካባቢ የማስፈር ስራ መከናወኑን የዞኑ አደጋ ስጋት ስራ አመራር ጽህፈት ቤት ያስታወቀ ሲሆን የጽህፈት ቤቱ ኃላፊ አቶ ዳዊት ደሳለኝ እንዳመለከቱት ትላንት በወላይታ ዞን ካዋ ኮይሻ ወረዳ የተከሰተው የመሬት መንሸራተት አደጋ በሰውና ንብረት ላይ ጉዳት ማድረሱን ገልጸው በቀበሌው ተጨማሪ አደጋ እንዳይከሰት የሚያስችሉ ተግባራት እየተከናወኑ መሆኑን ገልጸው 57 አባወራዎችን ከስጋት ነፃ ወደሆነ አካባቢ የማስፈር ስራ ተሰርቷል ሲሉ ነው የተናገሩትም። በጎፋ፣ በሲዳማ፣ በጅማ፣ በአርሲ፣ በደሴ እንደዚሁም ደግሞ በወላይታ ብቻ ባለፉት ጥቂት ሳምንታት በርካታ ኢትዮጵያውያን ህይወታቸው ያለፈ ሲሆን ከ500 በላይ የሚገመቱ ኢትዮጵያውያን ህይወታቸውን በእነዚህ አደጋዎች አጥተዋል። እባካችሁን በእግዚአብሔር ስም ነው የምንለው ወደዚህ አካባቢ አስቸኳይ የነፍስ አድን ስራ መስራት ያስፈልጋል። ዋሽተናካችሁን ኑና ጋ ቤታፔ ወይ ደግተናታ ምትት ዘረታ ታይሰናል። እንግዲህ አትርፉን ነው እያሉ ያሉት እኚህ ወገኖች፣ አትርፉን እያሉ እየጮሁ ነው። እባካችሁን ይሄ መልእክት ለሁሉም እንዲዳረስ በእግዚአብሔር ስም ነው የምንለምነው። እንግዲህ በጣም የሚገርመው እዚያውን 7 ሰዎች ናቸው የተበሉት በዚህ በናዳው ምክንያት። የሶስቱ ሬሳ ሲወጣ 4ቱ አልወጡም።
እባካችሁን ይሄ መልእክት ለሁሉም እንዲደርስ። በጎፋ ዞንም ሆነ በወላይታ አሁንም የተለያዩ ስጋቶች እንዳሉ ሲገለጽ፣ ሁልጊዜ የጉራማይሌ ሚዲያ ቀድሞ እንደሚያደርሰው ሁሉም በስፍራው ያላችሁ የመንግስት አካላትም ሆናችሁ የማህበረሰብ ክፍሎች አስፈላጊውን ጥንቃቄ ልታደርጉ እንደሚገባ መልእክት ልናስተላልፍ እንፈልጋለን። የወላይታው አደጋ ከዚህ ቀደም በሰራነው ጥንክር ህብረተሰቡ እንዲጠነቀቅ መልእክት ብናስተላልፍም በስተመጨረሻ የተፈራው አደጋ ደርሶ ትላንትና አምሳፍ ላይ በደረሰው አደጋ የ11 ሰዎች ህይወት እንዳለፈ ሲረጋገጥ፣ አሁንም ያልተገኙ አስክሬኖች ምናልባትም ከአፈር ውስጥ ሊኖሩ እንደሚችሉ ነው መረጃዎች እየወጡ የሚገኙት። የክልሉ መንግስት በስፍራው የሚገኙ ሰዎችን ወደ ሌላ ቦታ እያሸሸው ነው ቢልም፣ አሁንም በተጠናከረ ሁኔታ ሰዎች ከስፍራው ተነስተው ወደ ሌላ ስፍራ የሚሄዱበት መንገድ ሊመቻች ይገባል። በተለይም በተለያዩ ዓለም የምትኖሩ ኢትዮጵያውያንና እጆቻችሁን መዘርጋት የምትፈልጉ ሰዎች ለነዚህ ግለሰቦች በተቻለው አቅም የተቻለው እርዳታ እንዲደርስ በማድረግ ባሉበት የመጠለያ ስፍራም እንዳይበርዳቸው እንዳይርባቸው እንድታደርጉ በአክብሮት ልንጋብዝ ጥሪ ልናስተላልፍ እንወዳለን። ይህ እንዳለ ሆኖም በሚሞቱና ጉዳት በደረሰባቸው ሰዎች ስም ደግሞ የተለያዩ አካውንቶችን በመክፈት የገዛ ኪሶቻቸውን የሚያደልቡና የሚነግዱ ሰዎች መበራከታቸው እውነት ነው። በርካቶች እንደሚሉትም ከሆነ በተለይም በጎፋ ዞን ከተሰበሰበው በርካታ ሚሊዮን ገንዘብ አብዛኞቹ ለተጎጂዎች እንዳልደረሰ ነው። ታዲያ አሁንም ገንዘቦቻችሁን ስትልኩና ስትረዱም ለትክክለኛው የተጎጂ ማህበረሰብ እንዲሆን የጉራማይሌ ሚዲያ አጽንኦት ሰጥቶ ጥሪ ማስተላለፍ ይፈልጋል። በወላይታ፣ በጎፋ፣ በሌሎች የደቡብ ምዕራብ እንዲሁም በደቡብ ኢትዮጵያ ክልል የሚከሰቱ የትኛውንም ክስተቶች ወደ እናንተ በተደጋጋሚ የምናደርስ ሲሆን የሚፈጠሩ አዳዲስ ጉዳዮችን ወደ እናንተ እናደርሳለን። በስፍራው ቤተሰቦች ያላችሁና በስፍራው ያላችሁ ሰዎች አስፈላጊውን ጥንቃቄ እንድታደርጉ መልእክት እያስተላለፍን በየጊዜው የምናደርሳችሁ ወሳኝና ሰበር መረጃዎች እንዲደርሷችሁም የደውል ምልክቷን በመጫንና ሰብስክራይብ በማድረግ አስቀድሞ መልእክት እንዲደርሳችሁ እንድታደርጉም በአክብሮት እየጋበዝን የደውል ምልክቷን በመጫን ቤተሰብ እንድትሆኑ እናሳስባለን። ይህ መረጃ ለበርካቶች እንዲደርስና ጥንቃቄ ሁሉም እንዲያደርግ ላይክና ሼር ማድረግ እንዳትረሱ እያልን በቀጣይ ጥንክር ከአራቱም የኢትዮጵያ ክልሎች የተሰሙ ወሳኝ መረጃዎቻችንን ቀጠሯችንን አክብረን ስንመለስ ወደ እናንተ እናደርሳለን። ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።